ጌታ ስሙ ይባረክ። ታላቅ ኢምፓርቴሽን ይሆናል በያምናለሁ። ይሄን ሚዲያ ያያያችሁ ያላችሁ እዚህ የሚደረገው ሁሉ ለእናንተ ነው። ኤኒ ታይም መንፈሳችሁ በመራችሁ ጊዜ እጃችሁን ስክሪን ላይ ማድረግ ትችላላችሁ። እርቀት የእግዚአብሔርን ኃይል አይገድበው። ዛሬ እግዚአብሔር ክብር ያገኛቸዋል። አሜን። ዛሬ የምንካፈለው ጸጋ እግዚአብሔር እንድናደርገው ወደ ወሰነልን ክልል የሚያስገባንን ጸጋ ነው። አሜን። ኢየሱስ ክርስቶስ 30 ዓመት ሲሞላው የእግዚአብሔር መንፈስ በሱ ላይ በኃይል መጣ። መንፈስ ቅዱስ የሚያደርገው ነገር እግዚአብሔር ወደ ጠራን ነገር ይለቀናል። አሜን። 30 ዓመት ኖረን ሊሆን ይችላል፣ 20 ዓመት ኖረን ሊሆን ይችላል። እግዚአብሔር በዚህ ምድር ላይ እንድናደርገው ወደ ወሰነልን ነገር የሚያስገባን ቅባት የሚባለው ነው። አሜን። ዳዊት በቅባት እግዚአብሔር ወዳለው ገባ። ሳውል በቅባት እግዚአብሔር ወዳለው ገባ። ጴጥሮስ በቅባት እግዚአብሔር ወዳለው ገባ። ዛሬ አንድ ሰው በዚህ ቤት ያለ 2015ን እግዚአብሔር ወዳለው በጌታ በኢየሱስ ስም በቅባት ይገባል። አሜን። በጌታ በኢየሱስ ስም በቅባት ይገባል። አሜን። ታምናላችሁ ወይ? ታምናላችሁ? ስለዚህ እንጸልያለን። ዘይት ያዘጋጁልኝ። እንጸልያለን በጌታ በኢየሱስ ስም። ይወላችሁ። የደስታ ህይወት ምን ኖረው? የድል ህይወት ምን ኖረው? እግዚአብሔር አድርጉ ያለንን ነገር ወደምናደርግበት ክልል ስንገባ ነው። ማለትም እግዚአብሔር አምላክ ልናደርገው ያዘጋጀውን መልካሙን ነገር ወደ ማድረግ ስንመጣ አቅርቦት አለ፣ አብሮነት አለ፣ ረዴት አለ፣ ታምራት አለ፣ ድንቅ አለ። ጌታ ስሙ ይባረክ። ሃሌሉያ! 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 ፋዘር ስም ብሩክ ይሁን። ስለዚህ እንጸልያለን፣ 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 እንጸልያለን። ጸልዩላችሁ። በአዲስ ቅባት ተቀብታችሁ አዲሱን ዘመን ትጀምሩታላችሁ። ኢየሱስ 30 ዓመት ሲሞላው ቅባት በሱ ላይ መጣ። አዲስ ህይወት ጀመረ። 30 ዓመት ኖሯል። ከ30 ዓመት በኋላ ግን አዲስ ህይወት ነው። ዛሬ አዲስ ህይወት አንድ ሰው ይጀምራል በጌታ በኢየሱስ። አዲስ ህይወት፣ ተልኮ ያለው ህይወት፣ ዓላማ ያለው ህይወት፣ ክብር ያለው ህይወት፣ እግዚአብሔር ያለውን የሚያደርግ ህይወት ዛሬ በአዲስ ቅባት ይጀመራል። በአዲስ ቅባት ይጀመራል። በአዲስ ቅባት ይጀመራል። በአዲስ ቅባት ይጀመራል። አሮጌ ነገር አበቃ ዛሬ በጌታ በኢየሱስ። ሃሌሉያ! መንፈስ ቅዱስ እየተንቀሳቀሰ ነው። በየቦታው ሰዎች እየተነኩ ነው። ልባችሁ ኮኔክት ያድርግ ከእግዚአብሔር ጋር። በቃ ዳይሬክትሊ ከጌታ ጋር ኮኔክት አድርጉ፣ ኮኔክት አድርጉ። ዘን ኤኒ ታይም የእግዚአብሔር ኃይልና ክብር ያገኛቸዋል። በማንኛውም ሰዓት፣ በማንኛውም ደቂቃ። ሃሌሉያ! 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 ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ፋዘር ስም ብሩክ ይሁን። ሃሌሉያ! ሃሌሉያ! ውጭ ያላችሁ፣ ትንሹ አዳራሽ ያላችሁ ሁላችሁም ተዘጋጁ። ይህ የመጀመሪያ ቀናችን ነው። የመጀመሪያውን ቅባት ውሰዱ በጌታ በኢየሱስ። እዚህ ያላችሁ ዝግጁ ናችሁ? ውጭ ያላችሁ? ሃሌሉያ! እጃችሁን አንሱና እንጸልያለን። መንፈስ ቅዱስ በመካከላችን አለ። የእግዚአብሔር ኃይል፣ የእግዚአብሔር ክብር በመካከላችን አለ። ኦ ስም ብሩክ ይሁን፣ ስም ብሩክ ይሁን፣ ስም ብሩክ ይሁን። ለሁሉ ሰው ነው ዛሬ የምንጸልየው። ሃሌሉያ! ሃሌሉያ! መንፈሳችሁን አዘጋጁ በፍጥነት። ለሁሉ ሰው እንጸልያለን። ዛሬ የቅባት ትኩስ እንቀበላለን። የቅባት ትኩስ እንቀበላለን። ጉልበታችሁ ደክሟል፣ የሚያድስ ራእያችሁን ማትወጡት ማትወጡት መስሏችኋል፣ እንደገና ሪጆቪኔት የምታደርጉበት እንደገና ኃይላችሁን የሚያድስ ዓመቱ አዲስ ነው። ጉልበታችሁ አዲስ ይሆን፣ አእምሯችሁ አዲስ ይሆን፣ ተስፋችሁ አዲስ ይሆን። ሃሌሉያ! ፋዘር እናመሰግናለን።
ፋዘር ስም ብሩክ ይሁን። አነሰ ውለታው ሲታሰብ አነሰ አነሰ ለልታ አነሰ ያረገው ሲታሰብ አነሰ ልቡራርቶል እንስለኔ ዘንበል ተውንቺ ተብሎ አይከለከል በሰውማ አልሳደላለ የሰማውትን አየውትም አይኔ አነሰ መስጋና አነሰ ውለታው ሲታሰ አነሰ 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 ጨብጨባ አነሰ እያረገው ሲታስብ አነሰ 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 መስጋና አነሰ ውለታው ሲታስብ አነሰ ልቡራርቶል ሲለኔ ዘንበል ተውንጂ ተብሎ አይከለከልም ከሰው ማር ሲያደላለኔ የሰማውትን አየውት ባይኔ ልቡራርቶል ሲለኔ ዘንበል ተውንጂ ተብሎ አይከለከል ከሰው ማር ሲያደላለኔ የሰማውት ራየውት ባይኔ አነሰ መስጋና ኦ አነሰ መስጋና አነሰ ሃሌሉያ። ይሄን ቴሌቪዥን እያያችሁ ያላችሁ ዘይት አካባቢያችሁ ካለ አንሱ። አሁን ጸልያለሁ። እዚህ ቦታ የምታዩት የእግዚአብሔር ክብር እናንተን ይገናኛቸዋል። ምንም እንኳን ለእናንተ አዲስ ዓመት ባይሆንም አዲስ ቀንና አዲስ ወር ይሆንላቸዋል። የደከመ ጉልበታችሁ ዛሬ በዚህ ትኩስ ቅባት ይታደሳል። የዛለ እምነታችሁ እንደገና ይነሳል። የሞተ ነገር ዛሬ በጌታ በኢየሱስም በትንሣኤ ኃይል ይነሳል። በጌታ በኢየሱስም አገልግሎታችሁ ሪዘሬክት ያደርጋል። ሕይወታችሁ ሪዘሬክት ያደርጋል። በጌታ በኢየሱስም የእግዚአብሔር ክብር በያዛችሁ ዘይት ላይ ይሆን። በኢየሱስም በቤታችሁ ላይ የእግዚአብሔር ክብር ይሆን። የመንፈስ ቅዱስ ኃይል አሁን ይውረድባችሁ። በጌታ በኢየሱስም በተቀማጣችሁበት ስፍራ፣ በቆማችሁበት ስፍራ፣ ባላችሁበት ስፍራ ሁሉ የእግዚአብሔር ክብር መንፈስ ቅዱስ በጌታ በኢየሱስም አጥንታቸው እስኪያቀው ድረስ ኃይል ይግባባቸው። መንፈስ ቅዱስ ኃይል ይረፍባቸው።
ካቦድ በጌታ በኢየሱስ ስም፣ ካቦድ በጌታ በኢየሱስ ስም፣ ካቦድ በጌታ በኢየሱስ ስም። ቅባት በጌታ በኢየሱስ ስም፣ ትኩስ ቅባት ተቀቦ በጌታ በኢየሱስ ስም፣ ትኩስ ቅባት ተቀቦ በጌታ በኢየሱስ ስም። እጄን በእምነት በላያችሁ ላይ አስቀመጥኩ። አሜን። በጌታ በኢየሱስ ስም ተቀቦ። አዲስ ኃይል፣ አዲስ ልሳን በጌታ በኢየሱስ ስም። የትንቢት መንፈስ፣ የዝማሬ መንፈስ፣ የኃይል መንፈስ፣ የመገለጥ መንፈስ፣ የፈውስ መንፈስ በጌታ በኢየሱስ ስም። የነቢያት መንፈስ፣ የሐዋርያት መንፈስ በላያችሁ ላይ ይሁን በጌታ በኢየሱስ ስም። ነቢያቶችን የሚያስነሳ፣ ሐዋርያትን የሚያስነሳ፣ አስተማሪዎችን፣ መጋቢዎችን፣ ወንጌላውያንን የሚያስነሳ ኃይል አሁን በጌታ በኢየሱስ ስም ይውረድ። አሁን ሪቫይቫል በመንፈሳችሁ ላይ፣ ሪቫይቫል በቤታችሁ ውስጥ፣ ሪቫይቫል በሕይወታችሁ ላይ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። መንፈስ ቅዱስ ሪቫይቫል፣ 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 ሪቫይቫል። በመንፈስ ቅዱስ እሳት መንደድ ይሆን፣ በመንፈስ ቅዱስ እሳት መንደድ ይሆን፣ በመንፈስ ቅዱስ እሳት መቀጣጠል ይሆን። ተቀጣጠሉ በጌታ በኢየሱስ ስም። አዲስ የመንፈስ ቅዱስን ሙላት ተቀበሉ በኢየሱስ ስም። ተሞሉ በኢየሱስ ስም። መንፈስ ቅዱስ ይሙላባችሁ። ተሞሉ በኢየሱስ ስም። በአዲስ ቋንቋ ተናገሩ። መንፈስ ቅዱስ ይሙላባችሁ። ተቀበሉ በኢየሱስ ስም። ተናገሩ፣ ተናገሩ፣ ተናገሩ። መንፈስ ቅዱስ እንደሰጣቸው በልዩ ልዩ ቋንቋዎች ተናገሩ ተብሎ ተጽፏል። በልዩ ልዩ ቋንቋዎች ተናገሩ፣ በልሳኖች ተናገሩ። መንፈስ ይሙላባችሁ። ተሞሉ በኢየሱስ ስም። ተሞሉ በኢየሱስ ስም። ተሞሉ በኢየሱስ ስም። ተሞሉ በጌታ በኢየሱስ ስም። ተመስገን፣ ተመስገን፣ ተመስገን። ሃሌሉያ። ተሞሉ በኢየሱስ ስም። በአዲስ ኃይል ተሞሉ። በመንፈስ ቅዱስ ተሞሉ። በልሳኖች ተናገሩ። ትንቢት ተናገሩ። ተሞሉ በጌታ በኢየሱስ ስም። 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 መንፈስ አምጣ፣ አምጣ፣ ችግር የለም፣ አሳልፉ። መንፈስ ይሙላባችሁ በጌታ በኢየሱስ ስም። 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 በሙላት ጀምሩ በጌታ በኢየሱስ ስም። እናንተ እዚህ ያላችሁ፣ ግቢ ውስጥ ያላችሁ፣ እዛ አዳራሽ ያላችሁ ተቀበሉ በጌታ በኢየሱስ ስም ስልጣን። ኢየሱስ መንፈስ ቅዱስ ሞልቶበት ጥሪውን ጀመረ። እግዚአብሔር ያዘላችሁን ሕይወት ዛሬ መንፈስ ቅዱስ ሞልቶባችሁ ጀምሮ፣ ዛሬ ተቀብታችሁ ጀምሮ፣ ይሄን አዲስ ዓመት ተቀብታችሁ ጀምሮ፣ ክብር ሞልቶባችሁ ጀምሮ፣ ኃይል ሞልቶባችሁ ጀምሮ፣ ቅባት ሞልቶባችሁ ጀምሮ በኢየሱስ ስም ተቀበሉ። ተቀበሉ በጌታ በኢየሱስ ስም። ቀጥሉ፣ ቀጥሉ፣ ጸልዩ። ቤታችሁ ያላችሁ ሰዎች በዚህ መንፈስ ጸልዩ። አንድ ሰው ሲነካ ካያችሁ እናንተ አብራችሁ ትነካላችሁ። እነሱ ተመልካች አትሆኑ፣ ተካፋይ ሆኖ ፓርቲሲፓንት ሆኖ ፓርቲሲፓንት ሆኖ
የእምነት እርምጃ ወሰዱ። እናንተ ውርጭ ያላችሁ ሩቅ ያላችሁ ማድረግ መችሉት የእምነት እርምጃ መውሰድ ነው። ልባችሁ እንደሚመራችሁ ዘይት አፍስስ ካላችሁ አፍስሱበት ላያችሁ ላይ ንካ ካላችሁ ንኩ። የእምነት እርምጃ ወሰዱ። ለምን እዚህ የላችሁም እናንተ? ስለዚህ እናንተ መንፈስ ቅዱስ ይመራችኋል። የእግዚአብሔር ኃይል ይገናኛችሁ በኢየሱስ ስም። በጌታ በኢየሱስ ስም ይገናኛችሁ። ብዙ ምስጋና ሃሌሉያ ብዙ ዝማሬ ወደ ማደሪያህ ይገባለው አምላክ ነህና ስለሚገባህ ብዙ ምስጋና ብዙ ዝማሬ ወደ ማደሪያህ ገባህ ሃሌሉያ አንተ አንተ አመልክሃለሁ አንተ አመልክሃለሁ አንተ አመልክሃለሁ እንዳንተ ታማኝ አምላክ ማነው እንዳንተ ታማኝ አምላክ ማነው እንዳንተ ታማኝ አምላክ ማነው እንዳንተ ታማኝ አምላክ ማነው በብዙ ምስጋና እገባለሁ ፊት እገባለሁ በብዙ ምስጋና እገባለሁ ደስ አሰኝሃለሁ በብዙ እልልታ እገባለሁ ፊት እገባለሁ በብዙ ምስጋና እገባለሁ ደስ አሰኝሃለሁ ምስጋና ሚሰዋ እንደሚያከብር ባንተ ደስ የሚለው ከኔ ጋራ ከፍ ከፍ ያርጊ በአማረ ቀኔ በአማረ መዝሙር ከእልልታ ጋራ ውድዬ ይውላንተ ክብር አንተ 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 አመልክሃለሁ እንዳንተ ታማኝ አምላክ ማነው እንዳንተ ታማኝ አምላክ ማነው እንዳንተ ታማኝ አምላክ ማነው እንዳንተ
ተቆጣጠረኝ ሌላ ህይወት አይኑረኝ ሙላይ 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 ተቆጣጠረኝ ሌላ ህይወት አይኑረኝ ተቆጣጠረኝ ሌላ ህይወት አይኑረኝ ሙላይ ተቆጣጠረኝ ሃሌሉያ በማደሪያ ክፍል የኔ ጌታ እጅግ ወድሃለሁ ውዴን ያለኝታ በፍቅር ርሳለች ይቺ ነፍሴ ጉብኝት ደርሶኛል ቀረመ ባዘኔ በማደሪያ ክፍል የኔ ጌታ እጅግ ወድሃለሁ ውዴን ያለታ በፍቅር ሳለች ይቺ ነፍሴ ጉብኝት ደርሶኛል ቀረመ ባዘኔ እግዚአብሔር ኃይል ሲገኝ እንደዚህ ነው። ክብር ለስሙ ይሁን። ዛሬ በአዲስ ኃይል ትሻገራላችሁ። ቤታችሁም ያላችሁ ይህ ኃይል ሲገናኛችሁ የእግዚአብሔርን ኃይል ለምን እንደምንፈልገው ልንገራችሁ። ኢንተለጀንት ፓወር ነው። ስማርት አይደለም። አሁን እንኳን ሰዎች ኤአይ የሚባል ነገር አመተዋል። የሚማር እና የሚለይ ነው። ግን ይሄ የእግዚአብሔር ማይንድ ያለው መንፈስ ነው። አሜን። ኃይል ነው። አሜን። ሰዎችን ከጥሪያቸው ወይም አባት ከፈቀደላቸው ነገር ያጎደላቸው ምን እንደሆነ ቶታሊ ያቀር። ሲገናኛችሁ ክፉን ይሰብረዋል። አሜን። የጨለማውን ይነቅለዋል። አሜን። የአብን ይተክልባቸዋል። አሜን።
በቃ ስለዚህ መገናኘት ነው ኢንካውንተር ነው የሚያስፈልገው ለዛ ደግሞ ልብን መክፈት ነው ኃይሉ ይገናኛችሁ ከዛ በኋላ የሚያደርገውን እሱ ያቃል እናንተ ብቻ መገናኘት ነው መፈለግ ያለባችሁ ከተገናኘ በቃ የሚጮካል እጩ ወይ የሚጋባባችሁ ኃይል ይጋባባችሁ ምንም ይሁን ኢትስ ኦኬ ምንም ይሁን ዋናው ነገር ያምላካችሁ የፈጣሪያችሁ የእግዚአብሔር ኃይል ይገናኛችሁ አሜን ያ የሚያቀው ኃይል ይገናኛችሁ አሜን ስማችሁን ጥሩና ንገሩታ ለራሳችሁ የናንተን ምንድነው ወደ ኋላ ይጎተታችሁ ምንድነው እንዳትሳኩ ያረጋችሁ ምንድነው እግዚአብሔር ናችሁ ያላችሁን እንዳትሆኑ ያደረጋችሁ ይሄ የእግዚአብሔር ብሩክ ኃይል ያውቃዋል አሜን ሲነካችሁ እሱን ዳይሬክት ለሄዶ ይነካዋል አሜን በቀጥታ በቀጥታ ሄዶሱን ይነካዋል የጎደላችሁ ምንድነው የሌላችሁ ምንድነው የእግዚአብሔር ኃይል አታስተምሩትም እግዚአብሔርን ማንንም አያስተምረው እባክ ጌታዊ በዚህ በኩል ጎደሎ አለኝ እባክ ጌታዊ እንደዚህ አይነት ችግር ነው ያለብኝ ምትሉት አይደለም ጌታን ይሄና ይሄ ችግር አለብኝ ብለን ማስተማር አንችልም ማለት ምን ችለው አይ ኒድ ዩር ሄልፕ ብቻ ነው ረዴትህ ያስፈልገኛል ችግሬ ምን እንደሆነ አላቅም አንተ ግን የችግሬ መፍቴ እንደሆን ካቃለ ምን እንደያዘኝ አላቅም አንተ ግን ስትገናኘኝ ችግሩ መፍቴ እንደሚያገኝ አቃለ ለምን እንደዚህ ባለ ህይወት እንደምኖር አላቅም አንድ ነገር ግን አቃለ አንተ ስትገናኘኝ መፍቴ ያገኛል ተገናኘኝ እስራኤልን ያህል ህዝብ ነፃ የወጣው አንድ ሰው ከእግዚአብሔር ጋር ተገናኝቶ ነው በኮሬብ ተራራ ሙሴ የተባለ ሰው ከእግዚአብሔር ጋር ተገናኘ የእስራኤል ህዝብ ነጻ ወጣ እናንተ ከእግዚአብሔር ጋር ስትገናኙ እናንተ ብቻ አይደለም በእናንተ ስር ያለ ሁሉ ነጻ መውጣት ይጀምራል አሜን ቤተሰባችሁ ነጻ ይወጣል አሜን ልጆቻችሁ ነጻ ይወጣሉ አሜን ሃሌሉያ ተገናኙ ከእግዚአብሔር ኃይል ጋር እግዚአብሔርን መገናኘት ማለት ኃይሉን መገናኘት ነው ክብሩን መገናኘት ነው እግዚአብሔር እኮ ከኃይሉ ውጭ አልታወቀም እግዚአብሔርን ያወቀነው በኃይሉ ነው ሲሰራ አይተን ሲያደርግ አይተን ነው ያወቀነው የእስራኤል አምላክ ያልነው ባህር ሲከፍል አይተና ዛሬ እግዚአብሔር በቀላሉ በልጁ በኢየሱስ ክርስቶስ አማካኝነት መንፈሱን ሰጥቶናል ሲምፕል ነው እሱን መገናኘት በጣም ቀላል ነው ልብን መክፈት ነው ከዛ በጌታ በኢየሱስ መንፈስ ቅዱስ በቃ ጌታ ስሙ ይባረክ ይሄ ቅባት ይሄ ኃይል ይቀጥላል እንቀጥላለን ራባሳ ካፓላዲ ራባሰ ፖፖሮዶ መንፈስ እንደሰጣችሁ ሆኖ በልሳን ጸልያችሁ ማታውቁ ዛሬ ቀናችሁ ነው ሃሌሉያ ሃሌሉያ ሻውን ውስጠቴን በፍቅር ሚያንቋቋ ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅህ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ ሌላ ባራሻ ይፈውስ ይዳሰኝ ላይላዬን ሳይሆን ውስጤን የሚነካው
ጥሻውን ውስጠቴን በፍቅር ሚያንቋቋ ሚነቀል ነቅሎ ሚለወጥ ለውጦ የሚዳስሰኝ ሌላ አድርጎ እጅህ የኔ ወዳጅ እጅህ የኔ አባት እጅህ ሙላይ ተቆጣጠረኝ ሌላ ህይወት አይኖረኝ ሙላይ ተቆጣጠረኝ ሌላ ባላሻላት ያላ ባላ ሙላይ ተቆጣጠረኝ ሌላ ህይወት አይኖረኝ ሙላይ ተቆጣጠረኝ ሌላ ሙላኝ ሙላይ ተቆጣጠረኝ ኢየሱስ ሌላ ህይወት አይኖረኝ ሙላይ ተቆጣጠረኝ ሌላ ወ ሙላይ ሙላይ ሌላ ህይወት አይኖረኝ ሙላይ ተቆጣጠረኝ ሌላ መንፈስ አይኖረኝ ሙላይ ተቆጣጠረኝ ሌላ ህይወት አይኖረኝ ሃሌሉያ እንዲበሉት እስቲ ላይላ ሳይሆን ውስጤን የሚነካው ጥሻውን ውስጠቴን በፍቅር ሚያንጓጓው ልቤ አንተን አለ አጠገቤ ሆነ ኢየሱስ ትናፍቀኛል ገናና ስም የሆነውን ጥሩት ኢየሱስ ልቤ አንተን አለ አጠገቤ ሆነ ትናፍቀኛል ይፈውስ በሉት እስቲ ይፈውስ ይዳሰኝ እጅህ ይፈውስ ይነካካኝ እጅህ ይፈውስ ይለውጠኝ እጅህ ይፈውስ ይቀይረኝ እጅህ ገበነ ጌታ ተገበ ዘልከ ገብተል ከውስከለቤ እንስታውቆኛል ውልያብሮነት ሰላም ተሰማይ በመገኘት አጠገበነ በልትስ አጠገበነ ጌታ ተገበ ዘልከ ገብተል ከውስከለቤ እንስታውቆኛል ወልያብሮነት ሰላም ተሰማኝ በመገኘት አጠገቤ ነው በሉት እስቲ አጠገቤ ነው ጌታ አጠገብ ዘልከ ገብተል ከውስከለቤ እንስታውቆኛል ሰላም ተሰማኝ በመገኘት ሁሉ ሰላም ነው በሉት እስቲ ሁሉ ሰላም ነው ሁሉ ሰላም ሰላም ነው
ተቆጣጠረኝ ሌላ ህይወት አይኖር ሙላይን ተቆጣጠረኝ ሌላ ህይወት አይኖረኝ ሙላይን ተቆጣጠረኝ ሌላ መንፈስ አይኖረኝ ሙላይን ተቆጣጠረኝ ሌላ ህይወት አይኖረኝ ቀባይ ተቆጣጠረኝ ሌላ ህይወት አይኖረኝ ቀባይ ተቆጣጠረኝ ሌላ መንፈስ አይኖረኝ ቀባይ ተቆጣጠረኝ ሌላ ህይወት አይኖረኝ ቀባይ ተቆጣጠረኝ ሌላ ህይወት ሙላይ ሙላይ ሌላ ህይወት አይኖረኝ ሌላ ባሰት ያመጣሽ ተራራው ከፊቴ እንደ ሰመቀለጠ መስጋራይ ቃልህም ሲመጣ ጫካው መስጋራይ እግሮቼም ጸኑልኝ እንደ ዋላ እግሬ ምስጋናዬን ረዳኝ። ሃሌሉያ። ይህን ቲቪ እያያችሁ ያላችሁ አሁን ለእናንተ የምንጸልይበት ሰዓት ነው። እዚህ የምታዩት የእግዚአብሔር ኃይል በጥፍ እናንተ ጋር አለ። የእግዚአብሔር ኃይል ከዚህ ይልቅ በርቀት በኃይል ይሰራል። ለምን? ብዙ እምነት ስለሚጠይቅ። እዚህ ያሉ ሰዎች እያዩ ነው፣ እየዳሰሱ ነው። እናንተ ግን በእምነት ነው ከኛ ጋር ያላችሁት። ስለዚህ እዚህ ከሚሆነው በላይ እናንተ ጋር መሆን ይችላል። እጆቻችሁን ወደ ስክሪኑ ዘርጉ። በጌታ በኢየሱስ ስም የእግዚአብሔር ክብር፣ የእግዚአብሔር ኃይል አሁን በኢየሱስ ስም ይንካችሁ። በጌታ በኢየሱስ ስም ይህ እሳት በሰውነታችሁ ላይ ይውረድ። ወደ ፍጻሜያችሁ እንዳትገሰግሱ አስሮ ያዛችሁ ማንኛውም ሰንሰለት አሁን የተቃጠለ ይሁን። የድግምት ይሁን፣ የጥንቆላ ይሁን፣ የአስማት ይሁን፣ የሟርት ይሁን፣ ንግርት ይሁን፣ በጌታ በኢየሱስ ስም የተቃጠለ ይሁን። የሚበላ እሳት በሰውነታችሁ ላይ ይውረድ አሁን። የሚቀባችሁም እሳት በእናንተ ላይ ይምጣ። አብ ያልተከለው በሰውነታችሁ ውስጥ ያለ፣ በአካላችሁ ውስጥ ያለ፣ በነፍሳችሁ ውስጥ ያለ አባት ያልተከለው በመንፈስ ቅዱስ እሳት አሁን ይነቀል በጌታ በኢየሱስ ስም። ይበላ በጌታ በኢየሱስ ስም። እያስታወካችሁ ቢሆን ይውጣ፣ እያዛጋችሁ ቢሆን ይውጣ፣ እያስጮኻችሁ ቢሆን ይውጣ። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ። አብ ያልተከለ ሕይወታቸውን ወደ ኋላ የምትጎትት ነገራቸውን ወደ ኋላ የምትጎትት ፍጻሜያቸውን ያዘገየ የጨለማ አሰራር ውጣ በጌታ በኢየሱስም። እዚህም ያላችሁ አስወጡ። የራሳችሁ ላይ ከፍጻሜያችሁ ያዘገያችሁ ወደ ፍጻሜያችሁ እንዳትገሰግሱ እንቅፋት የሆነ የጨለማ ኃይል በኢየሱስ ስም አሁን ይነቀል። የእግዚአብሔር ኃይል ይገናኛችሁ በጌታ በኢየሱስም። የእግዚአብሔር ክብር ይገናኛችሁ በጌታ በኢየሱስ ስም። እልልታችሁ ጭብጨባችሁ ከፍ ይበልና የረዳንን እግዚአብሔርን እናመሰግናለን። ሃሌሉያ። አንተ አይደለህም
ኢየሱስ የደስታ የቀን ባለቤት ኢየሱስ ብቻ ይታይበት። ተመስገን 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 እልልታ ይሰማና ተመስገን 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 አንተ አይደለ አንተ አይደለ ሞይ ረዳቴ በጭንቀ ዘመን ረፍት በማያምርቀን በድመኔ የደስታ የምንጭ አንተ ነ የሚናገር ከኔ ጋር አንተ አይደለ ድምፃችሁን ልስማው ከዚህ በላ በጭንቀ ዘመን ረፍት የተቀባ ከዚህ በላይ ያመልካል እልልታን እልልታ ተመስገን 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 ጩኸት እልልታ ያምለልተ ከዚህ በላይ እልልታ ማደርገው ሳጣ መልካምነት ፍቅር የነካኝ መጮ ያምረኛል ቃላት ያጠረኝ ያርግ ወደ ማደረ ጣፋጭ ሆኖ ይሰማ ይታይ ለዳይ አገር ሁሉ ይወቀው እንዴት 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 ጅሮ ስሚላለ የተረዳ ሰው እንዴት ጅሮ ስሚላለ በጩኸት ያመልክሃለ ጩኸት ጩኸት ያለው እንደኔ በጩኸት ያመልክሃል በጩኸት ያመልክሃል ከአመድ ላይ የተነሳ ታሪክ ያለው እንደኔ እልልታ ላይ ጩኸት ላይ ክብሬ ስሜ ክብሬ ስሜ ክብሬ ስሜ ክብሬ ስሜ እብዳት በሉኝ ከጠላቴ ጽኑ ስራ የተፈተ
አስቀድሞ ጌታ ምን አለ ምን አለ ምን አለ ከወጀቡ በፊት ምን አለ ምን አለ ወደ ነገርኩህ ያለ ጌታ ማነው ማነው ሩቅ ሩቅ የሚያሳየኝ ሩቅ ሩቅ የሚያሳየኝ ሩቅ ሩቅ የሚያሳየኝ እየያዘኝ ትገባለ ከግብ ያለው ወደ ነገርኩህ ኢየሱስ በግርማ እየተራመደ መጥቷል ኢየሱስ በግርማ እየተራመደ ኢየሱስ ሁዳ ይጋጋይ ሁዳ በኢየሱስ ሁዳ ሁዳ በኢየሱስ በል ህይወቱ ለቀሂድ ያንተ አይደለም ከዚህ በኋላ ውጣ በኢየሱስ ስም ሂድ የመጨረሻ ሂድ በኢየሱስ ስም ስልጣን ሂድ በኢየሱስ ስም በል ለጋቀው ይሄን ወንድም አሁን በጌታ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ስልጣን አትሊት በኢየሱስ ስም ተነስ ተነስ ሰላም ነው ስለዚህ በጌታ ቀጥል እሺ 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 ነፃነት እንዲጸና ከዛሬ በኋላ በትናንት ነው አንመላለስም ብዙ ያለም ሰዎች ብዙ ነገር ተስፋ ያደርጋሉ ይምላሉ ይገዘታሉ እኔና እናንተ ግን እንደዛ አይደለንም እግዚአብሔር አዲስ ኃይል ያስታጥቀናል አሜን አዲስ ጉልበት ይጨምርብናል አሜን መማል መገዘት አይደለም በትክክል ዛሬ እግዚአብሔር አዲስ ነገር ጨምሮብናል አሜን ስለዚህ ምን መለው ጉዳይ ሳይሆን የሆነልን ነገር ነው አላደርግም ምናምን ምንለው ሳይሆን የሆነልን ነገር ነው አሁን ከጌታ ጋር መስማማት ብቻ ነው የሚያስፈልገው ከኃይሉ ጋር መስማማት ሃሌሉያ አንድ ሰው መሻገሩን እርግጠኛ የሆነ ሰው እንደው መስማት ተፈልጋል እዚህ ቲቪ ላይ ያላችሁ ሲኤምቲቪን ያያያችሁ ያላችሁ ተሻግራችኋል አሜን ምልክት እንዲሆናችሁ ተነሱና የእምነት ኮንፌሽን አድርጉ በግራችሁ የሆነ ነገር አቋርጡ ሳሎን ቤታችሁን ወይም ሚታ ቤት ከሆናችሁ ሚታ ቤታችሁ ሊሆን ይችላል መኪና ውስጥ ከሆናችሁ ከመኪና መውረድ ሊሆን ይችላል ዱ ሳምቲንግ እምነታችሁን የሚገልጥ እንደ ተሻገራችሁ ፈቀቅ እንዳላችሁ የሚገልጥ አንድ ነገር አድርጉ በጌታ በኢየሱስ ስም ተሻግራችኋል አሜን በጌታ በኢየሱስ ስም የሚያሻግር ኃይል አግንቷችኋል አሜን አሁን እናንተ ትብብር ነው የሚያስፈልገው ጌታችሁ ቀድሞ ተሻግሯል እናንተ ልትሻገሩበት ወዳለው የሚያሻግር ኃይል አግንቷችኋል አሜን ቀሪው የእናንተ ጉዳይ አብሮ መሻገር ነው በጌታ በኢየሱስ ስም ይሄን ኃይል አውጃለሁ በሕይወታችሁ ላይ እግራችሁ እንደተራመደ ቢዝነሳችሁ ተራምዷል ሕይወታችሁ ተራምዷል ነገራችሁ ተራምዷል ከዚህ በኋላ ሽባ ሆኖ የሚቀጥል አንዳች ነገር የለም
በኢየሱስ ስም ተፈታ በያለው በኢየሱስ ስም ተለቀቅ በያለው በኢየሱስ ስም ተነስና ተራመድ በያለው ተነስና ተራመድ በያለው ትዳር ተነስና ተራመድ ቢዝነስ ተነስና ተራመድ አገልግሎት ተነስና ተራመድ ህይወት ተነስና ተራመድ በኢየሱስ ስም ተመላለስ ተነስና ተመላለስ በጌታ በኢየሱስ ስም ሃሌሉያ ሽባነት ዛሬ አበቃ የሥራ ሽባነት ያገልግሎት ሽባነት የህይወት ሽባነት በጌታ በኢየሱስ ስም ዛሬ አበቃ ዛሬ በጌታ በኢየሱስ ስም አበቃ ዛሬ በጌታ በኢየሱስ ስም አበቃ እኔ በኢየሱስ ስም ተነስና ተመላለስ እላለሁ ትዳር ተነስና ተመላለስ ቤት ተነስና ተመላለስ ህይወት ተነስና ተመላለስ አገልግሎት ተነስና ተመላለስ እግር ተነስና ተመላለስ ማህፀን ተነስና ተመላለስ በኢየሱስ ስም ፋንክሽን የማያደርግ የህይወታችሁ ክፍል ዛሬ በኢየሱስ ስም ቀሰቀስኩት በመንፈስ ቅዱስ ኃይል ቀሰቀስኩት ቀሰቀስኩ በጌታ በኢየሱስ ስም የተዳፈነ የታሰረ የተያዘ ነገር ዛሬ ይነሳ በጌታ በኢየሱስ ስም እሳትን እንደሚያራግብ አቀጣጥላለሁ እግዚአብሔር በእናንተ ውስጥ ያስቀመጠውን የጸጋ ስጦታ ዛሬ በኢየሱስ ስም አነቃነቃለሁ አቀጣጥላለሁ በጌታ በኢየሱስ ስም አቀጣጥላለሁ በጌታ በኢየሱስ ስም መንደድ ይጀምር በኢየሱስ ስም መቀጣጠል ይጀምር በኢየሱስ ስም ይንደድ በጌታ በኢየሱስ ስም እሳትን እጨምራለሁ እሳትን እጨምራለሁ እሳትን እጨምራለሁ በህይወታችሁ ላይ እሳት እጨምራለሁ በአገልግሎታችሁ ላይ እሳት እጨምራለሁ በጥሪያችሁ ላይ እሳት እጨምራለሁ ይንደድ በጌታ በኢየሱስ ስም ይንደድ በጌታ በኢየሱስ ስም ይንደድ በጌታ በኢየሱስ ስም ጨለማ የማይቋቋመው እስራት የማይቋቋመው ዲያብሎስ የማይቋቋመው ድግምት የማይቋቋመው ሟርት የማይቋቋመው ድህነት የማይቋቋመው እሳት በኢየሱስ ስም እሳት በሕይወታችሁ ይውደቅ እሳት በአገልግሎታችሁ ይውደቅ እሳት በሕይወታችሁ ይውደቅ እሳት ይውደቅ አሁን በጌታ በኢየሱስ ስም የመንፈስ ቅዱስ እሳት የሰማይ እሳት የማደሪያው እሳት የመቅደሱ እሳት የእግዚአብሔር እሳት የእግዚአብሔር እሳት የማደሪያው እሳት የክብሩ እሳት የክብሩ እሳት የክብሩ እሳት ይውደቅ በጌታ በኢየሱስ ስም ይህን አመታችሁን በመንፈስ ቅዱስ እሳት እንቀድሳለን ዛሬ ቀኖቻችሁን በመንፈስ ቅዱስ እሳት ጥሪያችሁን በመንፈስ ቅዱስ እሳት ትዳራችሁን በመንፈስ ቅዱስ እሳት አገልግሎታችሁን በመንፈስ ቅዱስ እሳት ሰውነታችሁን በመንፈስ ቅዱስ እሳት ልባችሁን በመንፈስ ቅዱስ እሳት በጌታ በኢየሱስ ስም እሳት በጌታ በኢየሱስ ስም የሰማይ እሳት የማደሪያው እሳት የቅድስናው እሳት የመቅደሱ እሳት የመቅደሱ እሳት ላያችሁ ላይ የመቅደሱ እሳት በልባችሁ ላይ በመንፈሳችሁ ላይ ይንደድ አሁን በጌታ በኢየሱስ ስም በጌታ በኢየሱስ ስም ሙሴ እንዳየው ቁጥቋጦ በተራራው ላይ እንደነበረ እሳት ይነድበት እንደነበረ ህይወታችሁ በመንፈስ ቅዱስ ዛሬ መንደድ ይጀምር ሰውነታችሁ በመንፈስ ቅዱስ መንደድ ይጀምር እስኪታይ እስኪገለጥ አጋንንት እናንተን ማየት እስኪሳና ሰዎች እናንተን ማየት እስኪሳናቸው እሳት በዚያ አካላችሁ ላይ ይንደድ እሳት በህይወታችሁ ላይ ይቀጣጣል እሳት በጌታ በኢየሱስ ስም እሳት በጌታ በኢየሱስ ስም እሳት በጌታ በኢየሱስ ስም ፋዘር እናመሰግናለን እናመሰግናለን እናመሰግናለን
እናመሰግናለን እናመሰግናለን። እሳት እሳት በእጃችሁ ላይ እሳት፣ በእግራችሁ ላይ እሳት፣ በህይወታችሁ ላይ እሳት፣ በማንነታችሁ ላይ እሳት፣ የማትቋቋሙት እሳት፣ የማትቋቋሙት እሳት፣ ፊዚካል እሳት፣ አካላችሁን የሚበላ እሳት፣ አሁን ይንደን ሰውነታችሁን የሚበላ እሳት፣ የማይጠፋ እሳት፣ ይንደን የማትቋቋሙት እሳት፣ ሰውነታችሁ የማይቋቋመው፣ አካላችሁ የማይቋቋመው፣ ቤታችሁ ያላችሁ፣ እዚህ ያላችሁ፣ ሰውነታችሁ የማይቋቋመው እሳት። ታውቃላችሁ? we experienced it ተለማምደናል እናውቀዋለን። በአካላችን እሳት ሲነድ እናቃለን። አጋንንትም ሆነ ሰው እኛን ማየት ሲሳነው እናውቃለን። እሳት በሰውነታችን ላይ በዛ ቁጥቋጦ ላይ ይነድ እንደነበር በእናንተ አካል ላይ ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም። እሳቱ ይንደድ፣ እሳቱ ይንደድ። በአርያት ላይ የነደደው እሳት በእናንተ ላይ ይንደድ፣ በእናንተ ላይ ይንደድ፣ በእናንተ ላይ ይንደድ፣ በእናንተ ላይ ይንደድ። እሳት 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 እሳት። ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም። ሪሲቪት ሪሲቪት ሪሲቪት። ተቀበሉት እሳቱን ወደ ቤታችሁ። አጋንንት የማይነካው የሚነድ እሳት። ዮሐንስስ በእናንተ መካከል የሚነድ ነበር አለ ጌታ። የሚነድ ነበር፣ ዮሐንስ ይነድ ነበር። ህይወታችሁ መንደድ አለበት። የሚነድ ለጊዜው የሚነድ ነበር አለ። እስክትሞቱ ድረስ፣ ከዚህ ምድር እስክታልፉ ድረስ ህይወታችሁ መንደድ አለበት። የሰው ህይወት በመንፈስ ቅዱስ ይነዳል ይነዳል። የናንተ ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም። ፋዘር የማይጠፋ እሳት፣ የማይበርድ እሳት በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በህይወታችሁ ይንደድ። ሃሌሉያ። ዛሬ ምጸልየው በእኔ እየነደደ ያለው በእናንተ እንዲነድ ነው። በእኔ ለሊት የሚነደው በእናንተ፣ በቀን የሚነደው በእናንተ ይንደድ በጌታ በኢየሱስ ስም። ዛሬ የኢምፓርቴሽን ቀን ነው ብያቸዋለሁ። በጌታ በኢየሱስ ስም በሕይወታችሁ ይንደድ። በእኔ እየተቃጠለ ያለው በእናንተ ይቃጠል በጌታ በኢየሱስ ስም። ሪሲቪት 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 በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ዝለት ዝገት ዛሬ ተራገፈ በኢየሱስ ስም። በሉ እስኪ ዝለት ዝገት ዛሬ ከህይወቴ ላይ ተራገፈ። ዝለት በሉ እስኪ በሉ ድጋሙ። ዝለት ዝገት በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ እሳት ዛሬ ከህይወቴ ላይ ተራገፈ። የዛለች ነፍሴ በመንፈስ ቅዱስ ዛሬ ተቀጣጠለች። ዝገት ዛሬ ተራገፈ። ዝለት ዛሬ ተራገፈ። ሃሌሉያ። በአዲስ ጉልበት፣ በአዲስ ኃይል፣ በአዲስ ተስፋ እችላለሁ፣ አደርጋለሁ። ጌታ እግዚአብሔር ከኔ ጋር ነው። የሚያስፈራኝ ማን ነው? የሚያስደነግጠኝ ማን ነው? እግዚአብሔር ለህይወቴ መታመኛ ነው። እግዚአብሔር ብርሃኔና መድኃኒቴ ነው ብሎ ዛሬ አንድ ሰው ይነሳል። ተስፋ ከቆረጠበት ወንበር ላይ ዛሬ አንድ ሰው ይነሳል።
ግራ ከተጋባበት ስፍራ ዛሬ አንድ ሰው ይወጣል። ከእንግዲህ በኋላ ግራ መጋባት አይሆንም። ታቃላችሁ የእግዚአብሔር ሰዓት በሕይወታችን እየቀዘቀዘ ሲመጣ ግራ እንጋባለን። እግዚአብሔር የተወን ሁኔታዎችን ቢያሉን ያለምነው ያሰብነው ነገር ሁሉ የቃዠን ይመስለናል። ለዛ መልሱ መቀጣጠል ነው። ጎናችሁ ያለውን ሰው መቀጣጠል ነው በሉት። አዎ መልሱ ምን ማለት ነው? በገና ደርዳሪውን አምጣልኝ አለው። የእግዚአብሔር ጣት በእሱ ላይ መጣ። በተከበበ ስፍራ ውሃን ጥም በሞላበት ቦታ በገና ደረደረ። መልሱ እሱ ስለሆነ መንፈስ ሲመጣ መልስ ይሰጣል። እናንተ ለሁኔታው ምን እንደምትመልሱ መጨነቅ የለባችሁም። ስትከበቡ፣ ግራ ስትጋቡ፣ ተስፋ የሚያስቆርጥ ነገር ድባብ ሲከባችሁ፣ ጭልምልም ሲልባችሁ፣ ያን ጊዜ ጭልምልም ሲልብኝ ሳይሆን ማለት ያለባችሁ እሳቱ ይውረድ ከላይ። ስትነዱ ያኔ መልስ ይመጣል። መልስ ይመጣል። ግራ መጋባት የት እንዳለ ታጥታላችሁ። እንደገና እንደ ኃይለኛ እንደ አንበሳ ትነሱና ከቧችሁ በነበረው አንዳንድ ሰዎች ገለው በሬሳ ላይ ሲፎክሩ አይተናል። እኛ ችግሮቻችን ወድቀው በእነሱ ላይ እንፎክራለን። አሜን። እንደዛ ነው የሚሆነው። እሳት ሲወድቀብን፣ ቅባት ሲወድቀብን፣ ተራራ መስሎ የታየን እንደ ጎልያድ አይነቱ ከፊታችን ተዘርሮ ያኔ እናያለን። ያ ነው እሳት ነው የሚያስፈልገው። ክብር ነው የሚያስፈልገው። ኃይል ነው የሚያስፈልገው። ለሁኔታዎች እሱ ይመልሳል። ለተራራው እሱ ይመልሳል። ለተግዳሮት እሱ ይመልሳል። ለጨለማው እሱ ይመልሳል። ለግራ መጋባቱ እሱ ይመልሳል። ለእጥረቱ እሱ ይመልሳል። ለባዶነቱ እሱ ይመልሳል። ይሙላባችሁ በጌታ በኢየሱስ። ሳምሶን እንደዛ ነበር የሚመልሰው ወገኖቼ። ሳምሶን ምንድነው? ጠላቶቹ መጡብ፣ ፍልስጤማውያን መጡብ ሲባል ዞር ብሎ ይሄድና ወደ እግዚአብሔር መንፈስ ኃይል ይገባል። ከዛ በኋላ እንደሌላ ሰው ይሆናል። እንደሌላ ሰው፣ ከተፈጥሮ በላይ የሆነ ሰው፣ ሁኔታዎች የማይቋቋሙት አይነት ሰው፣ ተግዳሮት የማይቋቋሙት አይነት ሰው። ሳምሶን ፍልስጤማውያን መጡብ ሲባል ወደ እነሱ እየሮጠ አይሄድም። ትንሽ ለየት ይላል። ወደዛ ይሄዳል። ራሱን ያነቃቃል። እሳት ይመጣበታል። ኃይል ይመጣበታል። ሌላ ሰው ይሆናል። ያ አብሯቸው ያወራ የነበረው፣ ያ አብሯቸው ይጫወት የነበረው ከዛች ቅጽበት በኋላ እንደ ሌላ ሰው ሆኖ ወደ ፍልስጤማውያን ይመጣል። በአይኑ ፊት ሲታዩ እንጀራ ይሆናሉ። አንበጣ ይሆናሉ። በሕይወታችሁ የሚያስፈልጋችሁ ይሄ እሳት ነው። ሌላ አይደለም። አንድ ቀን ግን ሳምሶን ልክ እንደዛው ሊያደርግ ሞከረ። ሄዶ ሰውነቱን ሸክ ለማድረግ ሞከረ ይላል። እንደ ሁል ጊዜው እንደሚያደርገው ሳምሶን ፍልስጤማውያን መጡብህ ሲሉት አቶታል። በደሊላ ቀይሮታል። ሄዶ ሲሞክር አይመጣም። ሄዶ ሲጮህ አይመጣም። ያ የሚያቀው ኃይል የሚያቀው እሳት እንደ ሌላ ሰው አድርጎ የሚለውጠው አልመጣለ። ከዛ መጥተው ያዙት፣ አይኑን አወጡት። ከዛ በፊትስ ብትሉ እንደ ሌላ ሰው የሚያደርገው አለ። ድሮ የሚያውቁት ሰው አለ። አሁን እኔን ቅድም ታውቁኛላችሁ፣ እቤት ስንመጣ እስከዚህ በር ታውቁኛላችሁ፣ እንዲያውም እስከሆነ ደቂቃ ታውቁኛላችሁ፣ እንዲያውም እስከሆነ ንግግር እያወቃችሁኝ ትቆዩና የሆነ ሰዓት ግን ይመጣል። ከዛ በኋላስ አይኔም ይቀየራል፣ እጄም ይቀየራል፣ እግሬም ይቀየራል። እንደ ሌላ ሰው፣ ምክንያቱም ሌላ ሰው ነው መንፈስ ቅዱስ በእኛ ውስጥ። ለሁኔታዎች የሚመልስ ሌላ ኃይል ያስፈልገናል። ለተራራው የሚመልስ ሌላ ኃይል ያስፈልገናል። እሱ በእኛ ውስጥ አለ። አሜን። እሳቱ ይንደድ ተባባሉ እስኪ። አዎ ዞር በሉና እሳቱ ይንደድብህ በሉት። ተቀጣጠል በጌታ በኢየሱስ። በመንፈስ የምትቃጠል ሁን ተባባሉ። በሉ በሉ በሉ። በመንፈስ ሲቃጠል ተብሎ ተጽፏልና በመንፈስ የምትቃጠሉ ሆኖ በጌታ በኢየሱስ። ሁልጊዜ ትኩስ ክርስቲያን። ስለ ጌታ ፍቅር ስትናገሩ የዛሬ 20 ዓመት ታለቅሳላችሁ፣ ዛሬም ታለቅሳላችሁ። ኢየሱስ ያድናል
አያረጅብንም። ለምን? ትኩስ እሳት አለን፣ ትኩስ ቅባት አለን። አንዳንዱ ሰው ያረጅበታል። እንዴ የዛሬ 20 ዓመት 15 ዓመት ኢየሱስ ያድናል ስል ነበር። ያማ የድሮ ነው። ምንም የድሮ አይደለም። ትኩስ እንጀራ የሚያደርገው ቃሉን መንፈስ ቅዱስ፣ ትኩስ የሚያደርገው ህይወታችሁን መንፈስ ቅዱስ፣ ትኩስ አምልኳችሁን ኤቭሪቲንግ ትኩስ የሚያደርገው እሳት ሲነድ ነው። እሳት ይንደድባችሁ በኢየሱስ። ፋዘር ታንክ ዩ፣ እናመሰግናለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ፣ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን እድል ስለ ሰጠኸኝ አመሰግንሃለሁ። አሜን።